እስራኤልን በምፈውስበት ጊዜ የኤፍሬም ኃጢአት የሰማርያም ክፋት ይገለጣል። እነርሱ ያጭበረብራሉ፣ ሌቦች ቤቶችን ሰብረው ይገባሉ፣ ወንበዴዎችም በየመንገድ ይዘርፋሉ። ነገር ግን ክፉ ድርጊታቸውን ሁሉ እንደማስታውስ እነርሱ አይገነዘቡም። ኃጢአታቸው ከቧቸዋል፣ ሁልጊዜም በፊቴ ናቸው። ንጉሡን በክፋታቸው አለቆችንም በሐሰታቸው ያስደስታሉ። ሊጡ ቦክቶ ኩፍ እንደሚል ዳቦ ጋጋሪው እሳት መቆስቆስ እስከማያስፈልገው ድረስ እንደሚነድ ምድጃ ሁሉም አመንዝራ ናቸው። በንጉሣችን የበዓል ቀን አለቆች በወይን ጠጅ ስካር ጋሉ፣ እርሱም ከፌዘኞች ጋር ተባበረ። ልባቸው እንደ ምድጃ የጋለ ነው፣ በተንኮል ይቀርቡታል። ቁጣቸው ሌሊቱን ሙሉ ይጤሳል፣ እንደሚነድም እሳት በማለዳ ይንበለበላል። ሁሉም እንደ ምድጃ ይጋሉ ናቸው። ገዢዎቻቸውን ፈጁ፣ ንጉሶቻቸው ሁሉ ወደቁ። ከእነርሱም ወደ እኔ የቀረበ ማንም የለም። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም ያልተገላበጠ ቂጣ ነው። እንግዶች ጉልበቱን በዘበዙ፣ እርሱ ግን አላስተዋለም። ጠጉሩም ጭበት አወጣ፣ እርሱ ግን ልብ አላለም። የእስራኤል ትዕቢት በራሱ ላይ መሰከረበት። ይህ ሁሉ ሆኖ ግን ወደ አምላኩ ወደ እግዚአብሔር አልተመለሰም፣ እርሱንም አልፈለገም። ኤፍሬም በቀላሉ እንደምትታለል አእምሮም እንደሌላት ርግብ ነው። አንድ ጊዜ ወደ ግብጽ ይጣራል፣ ሌላ ጊዜ ደግሞ ወደ አሦር ይዞራል። ሲበሩ መረቤን በላያቸው ዘረጋለሁ፣ እንደ ሰማይ ወፎችም ጎትቼ አወርዳቸዋለሁ። ስለ ክፉ ሥራቸውን በጉባኤ መካከል እቀጣቸዋለሁ። ወዮ ለእነርሱ ከእኔ ርቀው ሄደዋልና፣ ጥፋት ይምጣባቸው፣ በእኔ ላይ አምፀዋልና። ልታደጋቸው ፈለግኩ፣ እነርሱ ግን በእኔ ላይ ሐሰት ይናገራሉ። የልባቸው ወደ እኔ አይጮሁም፣ ነገር ግን በአልጋቸው ላይ ሆነው ያለቅሳሉ። ስለ እህልና ስለ አዲስ የወይን ጠጅ ይሰበሰባሉ፣ ነገር ግን ከእኔ ዘወር ብለዋል። እኔ አሰለጠንኋቸው አጠነከርኋቸውም፣ እነርሱ ግን አደሙብኝ። ወደ ከንቱ ነገር ተመለሱ፣ ኢላማውን እንደ ሳተ ቀስት ናቸው። መሪዎቻቸው ስለ ክፉ ቃላቸው በሰይፍ ይወድቃሉ። በዚህም ምክንያት በግብጽ ምድር መዘባበቻ ይሆናሉ። እስራኤልን በምፈውስበት ጊዜ የኤፍሬም ኃጢአት የሰማርያም ክፋት ይገለጣል። እነርሱ ያጭበረብራሉ፣ ሌቦች ቤቶችን ሰብረው ይገባሉ፣ ወንበዴዎችም በየመንገድ ይዘርፋሉ። ነገር ግን ክፉ ድርጊታቸውን ሁሉ እንደማስታውስ እነርሱ አይገነዘቡም። ኃጢአታቸው ከቧቸዋል፣ ሁልጊዜ